ክብር ለእግዚአብሔር ይሁን። የጌታችን ኢየሱስ ክርስቶስ ሰላም ከሁላችሁ ጋር ይሁን። ለዚህ ቀን ላደረሰን ለአምላካችን ለእግዚአብሔር ስም ብሩክ ይሁን። ክብር ለእግዚአብሔር ይሁን። አሁን የእግዚአብሔርን ቃል የምንሰማበት ሰዓት ነው። መግባት የምትፈልጉት እንጋብዛችኋለን። ኢየሱስ ክርስቶስ የዘላለም አዳኛችን ነው። ክብር ለእግዚአብሔር ይሁን። መንግስታችን የእግዚአብሔር መንግስት ነው። የምንወርሰው መንግስት ደግሞ የማይናወጥ መንግስት ነው። የማይናወጥ መንግስት እግዚአብሔር ለሰጠን ነው። ክብር ለእግዚአብሔር ይሁን። የምድር መንግስታት ይናወጣሉ፣ የእግዚአብሔር መንግስት ግን አይናወጥም። ኢየሱስ ክርስቶስ ጌታ ነው። ሰላም ላንተ ይሁን አምሳሉ። ሌሎችም የምትገቡ ሰዎች እንድትገቡ እንጠይቃችኋለን። እግዚአብሔር ዛሬም ቃል አለው። ቃል ተብሎልናል። ቃል ለምጠብቁት እግዚአብሔር እናገራለን። የእግዚአብሔርን ድምጽ የምናፍቁ ሰዎች የናፈቁ የምጠባበቁ ሰዎች የእግዚአብሔር የቃሉ ድምጽ ያገኛቸዋል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። የይሁዳ አንበሳ የናዝረቱ ኢየሱስ ማንም ልረታ የማይችለውን በእግዚአብሔር አብ ቀኝ የተቀመጠ እኛን በሰማያዊ ስፍራ ያስቀመጠን ኢየሱስ ጌታ ነው። ዛሬም እናገራለን። ለክርስቲያኑ እናገራለን። ክብር ለእግዚአብሔር ይሁን። ኢየሱስ ይመጣል። ኢየሱስ ሲመጣ አዲስ ነገር ይሆናል። ዛሬ እግዚአብሔር በመካከለኝ ነገር ድንቅ ነገርን ያደርጋል። ለምሰሙት ሁሉ እግዚአብሔር ጸጋን ይሰጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ዛሬ የውዴ ቃል ከኮረብቶች ይዘልላል። የውዴ ቃል ይመጣል። የምድረ በዳ ንጉሥ የናዝረቱ ኢየሱስ ይመጣል። ምድረ በዳን የሚያለመልም፣ ምድረ በዳን እንደ ኤደን ገነት የሚያደርግ፣ የማይመስለውን ሕይወት እንዲመስል የሚያደርግ ኢየሱስ ጌታ ነው። ሃሌሉያ። ዛሬም እግዚአብሔር ይናገራል። ለምሰሙት እግዚአብሔር ቃል አለው። አስተውሉ። ለምሰሙት እግዚአብሔር ቃሉን ይልካል፣ ድምፁን ይልካል። እግዚአብሔር ከሰማይ ሰማያት የእግዚአብሔር ድምፅ ይመጣል። ነፃ የሚያወጣ የእግዚአብሔር ቃል ይመጣል። እስራትን የሚፈታ ቀንበርን የሚሰብር የተሰበረውን ልብ የሚጠግን የታሰሩትን የሚፈታ ለድሆች ወንጌል ይሰበካል። በአመድ ፈንታ አክሊልን የሚሰጥ የእግዚአብሔር ቃል በኩርንችት ፈንታ ባርስነትን የሚያበቅል ኢየሱስ ጌታ ነው። ዛሬ እግዚአብሔር ታሪክን ይሰራል። እግዚአብሔር ታሪክን ያደርጋል። ዛሬ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ነገሮች ሁሉ ይለወጣሉ፣ መንግስታት ይነሳሉ፣ ይሻራሉ። እግዚአብሔር ግን በዘላለም ዙፋኑ ላይ ነው ያለ። የነገስታት ንጉስ፣ ማንም የማይረታው በዘላለም ዙፋን ላይ የተቀመጠ ያለና የሚኖር እኛ የምናመልከው ቀላል አምላክ አይደለም። ያለና የሚኖር ለዘላለም ነዋሪ የሆነውን የምድር ዳርቻና የሰማይና ምድር ዳርቻ ፈጣሪ የሆነውን ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። የጌታ ስም የተባረከ ይሁን። አሜን። ይህን ቀንና ጊዜ እግዚአብሔር አሳልፎ ሰጥቶናል። ስሙ የተባረከ ይሁን። አሜን። እግዚአብሔር መልካም ነው። ክፉ ቀን መሸሸጊያ ነው ነቢዩ ደግሞ ሲናገር ማለት ነው።
ስለዚህ እግዚአብሔር ይሄንን ቃልና ጊዜ ሰጠን እግዚአብሔር መልካም አምላክ ነው እግዚአብሔር ሰዎች ማለት ነው ቃልና ጊዜ እግዚአብሔር የሚሰጣው ዝም ብሎ አይደለም ስራ አለ አላማ አለ የጌታ ስም ይባረክ አሜን የጌታ ሰላም ይብዛላችሁ ወገኖቼ ሰላም ለእናንተ ይሁን ሰላምን እንደ ወንዝ ክርስቶስ ለሰው ልጅ ሁሉ ማለት ነው እንደ ወንዝ ሰላማችን እንደ ወንዝ እንዲሆን ጌታ ኢየሱስ ክርስቶስ ከሰማይ ሰማያት መጣዋል ስለዚህ ይሄንን የሰላም ጌታ ንይዘን መቼም ቢሆን መቼ አናፍርም የጌታ ስም ይባረክ አሜን እግዚአብሔር በቀኝ ነው አለ ስለዚህ አለ ዳዊት አልታወቅም አለ እና የእግዚአብሔር ሰዎች በቀኛቸው እግዚአብሔር ስላለ አይታወቁም አሜን እግዚአብሔርን አየዋለሁ ይላል ደግሞ ዳዊት ማለት ነው እግዚአብሔርን አየዋለሁ እግዚአብሔርን የሚያይ ደግሞ እግዚአብሔርን የሚፈልግ ደግሞ ልብ ደስ ይበለው ይላል ምክንያቱም እግዚአብሔርን የሚፈልግ ሰው ሁሉም ነገር የሚያስፈልገው ነገር መልካም ነገር ከመልካም ነገር አጣም ማለት ነው የጌታ ስም ይባረክ አሜን እግዚአብሔር አመራሩ እግዚአብሔር የሚመራ ህዝብ ማለት ነው እግዚአብሔር ይዞ የወጣ ህዝብ ማለት ነው በመንገድ ላይ አይወርቅም ለምሳሌ ከግብጽ ሀገር እንዲያገለግሉኝ ብሎ እግዚአብሔር ከፈርዖን ግዛት ከባርነት ህዝቡን አወጣ አሜን ሙሴ ብዙ ጊዜ ማለት ነው ህዝቡን እንኳን ሲያጠፋ ማለት ነው አረባክላል ለምን ሲባል ይሄንን ህዝብ መንገድ ላይ ሊጨርስ ነው ይዞ ወጣ እንዳይሉ ሰዎች ስለስሚ ይላል ማለት ነው ዛሬም እንደምንይዘልኝ ስለስሚ ስለክብሪ እንደምንይዘልኝ እናንተ ግዜ ማለት ነው የሰው ጽርቅ በስተው አይደለም የሰው ነገር በስተው አይደለም ምንም ነገር የሰው ጽርቅ ምንም ነገር ሊያመጣ ማይችልም ምክንያቱም ጽርቃችን ራሱ ቃሉ እንደምናገር ማለት ነው የመርገም ጫቅ ነው ለዳር እግዚአብሔር ቃልና ጽርቃችን ክርስቶስ ነው አሜን በብዙ ድካም የሚሸከመን እሱ ብቻ ነው እና በብዙ ድካም የሚረዳን እሱ ብቻ ነው ጌታ ኢየሱስ ክርስቶስ የሚረዳን አሜን ሰው ልጅ ሁሉ ማለት ነው ከወርቀት በኋላ እርዳታ ፈላጊ ነው ማንንም ሰው ጀግና አይደለም ብርቱ የለም ማንንም ሰው ኃጢአት ምን አድርጎታል አቂም ሳትቶታል አቂም የለው ማለት ነው ሰው ልጅ ሁሉ ማለት ነው ከክርስቶስ ውጭ ከወርቀት በኋላ አቂም የለው ሞገስ የለው በክርስቶስ ግን ሞገስ አለ ኢየሱስ ክርስቶስ ጌታ ነው ክርስቶስ ምን አደረገ ያን እግዚአብሔርን ፈርቶ ፈራው ተደበቀ አለ በደቀ ጊዜ ማለት አዳም ወዴት ነህ ተደብቆ አንተን ፈርጃለ ምክንያቱም የሚያስፈራም የሚያስደብቀው ምንድነው አጥያት ነው ክርስቶስ ደግሞ የተደብቀውን የተሸሸገውን ሰው ልጅ ከተደብቀበት ቦታ ከተሸሸገበት ቦታ ምን አደረገ ብርሃን አበራና አወጣ የጌታ ስም ይባረክ አሜን ስለዚህ ቅዱሳን ሁሉ ብርሃን በርቶለታል ማለት ነው ቤተክርስቲያን ይሄንን ነገር ነው ይዛ ይወጣች በሁን ሰዓት ማለት ነው ምንም ካሉ ጋቢ በዛ ምንም ካንሳፊ በዛ ክርስቶስ ለሰው ልጅ ምን ሰጥቷል ወንጌል ሰጥቷል ወንጌል ደግሞ ምንድነው ብርሃን ነው የጌታ ስም ይባረክ እና የእግዚአብሔር ቃል ለማንም ሰው ማለት ነው ለህይወቱ ብርሃን ነው አንድ ክርስቲያን ህይወቱን ቤቱን የሚመራ በእግዚአብሔር ቃል ነው ቤተክርስቲያን የምትመራ የቤተክርስቲያን አመራር ማን ነው የእግዚአብሔር ቃል ነው ከቃሉ ውጭ የምትለው ነገር የለም ቃሉን አስቀምጥ ሌላ ነገር ተናገር ከተባለ እሱ ትክክል አይደለም እሱ ከእግዚአብሔር አመራር ውጭ ነው ማለት ነው ከእግዚአብሔር አመራር ውጪ የሆነ ደግሞ ማነው ክርስቶስ እስከሚቃወም ድረስ እኛም እንቃወማለን ጽርቁ የጽርቅ ጣላት በሙሉ የጽርቅ ተቃዋሚ በሙሉ አንቀበለውም ግን እኛም እንላው የእግዚአብሔር ቃል እንቀበለው እንቀበላለን አሜን ስለዚህ የእግዚአብሔር ቃል ደግሞ ብቃት አለ አሜን ችሎታ አለ የጌታ ስም ይባረክ እስከመቼ ነው ችሎታና ብቃቱ እስከ መንግስተ ሰማያት አሜን እና ሰማይ ምድር ያልፋሉ ቃሌ አልፍም አለ ጌታ ኢየሱስ ሲናገር ማለት ነው እና ህግና ነቢያት ሊሽራል መጣ ማለት ጌታ ኢየሱስ ደስ የሚል ነገር ማለት ነው አንዳንድ ጊዜ የሆነ የሚሻር ነገር አለ የሆነ የሚቀነስ ነገር አለ ተብሎ ከእግዚአብሔር ቃል የሚያስብ ሰው ካለ ትክክል አይደለም ብሉይ ኪዳንም አዲስ ኪዳንም ማለት ነው አንድ ላይ ማለት ነው የሰው ልጅ ጠንክሮ እስከ መንግስተ ሰማያት አብርትቶ እስከ መንግስተ ሰማያት የሚመራ የእግዚአብሔር ቃል ለአንድ ክርስቲያን አማራሩ ማን ነው? የእግዚአብሔር ቃል ነው። ጌታ ስም የተባረከ ይሁን። ስለዚህ ዛሬ እግዚአብሔር ቃል አለ ይናገራል። እግዚአብሔር ምን ጊዜ እስቡን ሰብስቦ የሚናገረው ነገር አለ።
የተራራ ስብከት አንድ ጊዜ ጌታ ኢየሱስ ማለት ነው ተራራ ስብከት ላይ የተሰበሰበውን ህዝብ አየ። በተራራ ላይ ወጣ ይላል እና እግዚአብሔር ዛሬ ማለት ነው ለሚሰማ ሁሉ እግዚአብሔር ቃል አለ መልእክት አለ ማለት ነው። እና የእግዚአብሔር ቃል እግዚአብሔር ይናገራል። እግዚአብሔርን ለማስማት ወገኖቼ ዛሬ እግዚአብሔር ለእናንተ ቃል አለ። አሜን። የሚናገረው ነገር አለ ማለት ነው። እና የእናንተ ነገር የሚነካ ነገር አለ እግዚአብሔር በቃሉ ውስጥ ማለት ነው። ለእግዚአብሔር ቃል ደግሞ ሁሉ የተጋለጠ ነው የተራቆተ ነው ማለት ነው የተከፈተ ነው ማለት ነው። የእግዚአብሔር ቃል ደግሞ ከሰማይ ይመጣል የሰውን ልብ ያገኛል። የጌታ ስም ይባረክ። ዛሬ ወገኖቼ ወይ በርግጥ ቃሉን እግዚአብሔር ወደናንተ ነገር ወደናንተ ምንኝ ማንኛው ነገር ማለት ነው አመትፈልጉ ነገር እስከዛሬ ድረስ የጠፋባችሁ ነገር ማለት ነው ግን እንዳለ ታቃላችሁ የት እንዳለ ማጣቁራ አያችሁ ራስ እንዳለ ታቃላችሁ ግን ተስፋቸው የት እንዳለ ግን የማጣቁ እግዚአብሔር ዛሬ ግን በቃሉ ያበራል። አሜን። የጌታ ስም ይባረክ። ወይኔ እንድንማለ እስከምትሉ ድረስ እግዚአብሔር በቃሉ ይነጋቸዋል ዛሬ። የእግዚአብሔር ቃል ደግሞ ህይወት ሰጪ ነው። ስለዚህ ጸልየን ወደ እግዚአብሔር ቃል እንሄዳለን። የሰማይና ምድር ጌታ አባቶይ ተባረክ። ክብር ሁሉ ላንተ ይሁን። በዚህ ሲገኝ እና ደቂቃ ውስጥ የቃሊ ጌታ ሆይ ቃሊ ደጆችና በሮች የተከፈቱ ልትናገር የፈለከ የጽድቅን ቃል በክርስቶስ ኢየሱስም ሰማያት ይከፈቱ ቃሊ ወደኛ እንዲመጣ ጸልያለሁ። ወደ ትውልድ እንዲመጣ ጸልያለሁ። ትውልዱን የሚደርስ ቃሊ ከሰማይ ሰማያት እንዲመጣ ጸልያለሁ። ኃይላት ስልጣናት የጽድቅ ሁሉ ጠላት የዲያብሎስ ስራ በኢየሱስም የፈረሰ ይሁን። ከቅርብ ከርቀት የሰውን ልብ የሚዘጉ የሰውን ጆሮ የሚዘጉ የሰውን አይምሮ የሰውን ልቦና የሰውን ቀልብ የሚበትኑ መናፍስት ስራ በኢየሱስም የፈረሰ ይሁን። አሜን። አባባቶ ውድ ቃሌ ግን የጊዜ ቃል ለሰው ልጅ ለሰው ልብ የሚደርስ የሰውን አይምሮ ሁሉ የሚነካ ቃሊ በጌታችን መድኃኒታችን በኢየሱስ ክርስቶስ ከሰማይ ሰማያት እንዲለቀቅ ጸልያለሁ። ክብር እንዲገለጽ ጸልያለሁ። የሰማይና ምድር ጌታ አባቶ ይሄንን የሚጠላ ይሄንን የሚቀና የጽድቅ ሁሉ ጠላት የዲያብሎስ ልጅ በኢየሱስም የዲያብሎስ ሰራተኞች ላንዴና ለመጨረሻ ጊዜ በጌታችን መድኃኒታችን በኢየሱስ ክርስቶስም የሰውን ልብ የሰውን አይምሮ እንዲለቁ ጸልያለሁ። ላንዴ ለመጨረሻ ጊዜ በኢየሱስ ክርስቶስ የዲያብሎስ ሰዎች የተመቱ ይሁን። አሜን። ቃልን የሚለቅም ቃልን የሚቀልቡ መናፍስቶች በኢየሱስ ክርስቶስ የሚመቱ። አሜን። ወንድሜ ቃልን የሚናገረው በጌታ በኢየሱስ ክርስቶስ በአፉ ላይ ቃልን እንድታኖረው ጸልያለሁ። አሜን። ሊናገር ያለውን ጌታ ሆይ የሰጠን ቃልን በኢየሱስ ክርስቶስ መናገር እንድትችል በኢየሱስ ክርስቶስ በኃይልና በእውቀት በጥበብ እንድትረዳው ጸልያለሁ። አሜን። በዚህ ሰከንድና ደቂቃ ውስጥ ጌታ ሆይ ለሰው ልብ ለሰው ነፍስ ሁሉ የሚያስፈልግ ነፍስንም የሰውን ነፍስ የሚያረካ ሰዎችን ከክፋት የሚመልስ ሰውን ከጥፋት የሚመልስ እነተኛው ቃል የጽድቅ ቃል በጌታችን መድኃኒታችን በኢየሱስ ክርስቶስ እያንዳንዱ አሁን የሚሰማ የምትሰማ ነፍሳት በሙሉ በትያቸው ሰማዓት እንዲከፈት ጸልያለሁ። ልቦናቸው እንዲከፈት ጸልያለሁ። የልብ ጆሮአቸው እንዲከፈት ጸልያለሁ። የአይምሮ ጆሮአቸው እንዲከፈት ጸልያለሁ። የወድርገን የልብ ፈቃድና የልብ ሐሳብ በጌታችን መድኃኒታችን በኢየሱስ ክርስቶስ በዚህ ሰከንድ ደቂቃ ውስጥ ፈጽም። ሁሉ እንደ ፈቃድ ይሁን። አሜን። ክብር ተመስገን። ጌታችን ኢየሱስ ክርስቶስ ባርክሽ። የእግዚአብሔር ስም ብሩክ። እንደገና ሰላም ላችኋለሁ። እግዚአብሔርን ቃል የምናየው ዛሬ እግዚአብሔር በልብ ያስቀመጠው ማለት ነው መጽሐፈ መሳፍንት ምዕራፍ 6 ቁጥር 11 እስከ 16 ያለውን ነው። In the Old Testament, the book of Judges, chapter 6, 11 to 16. መጀመሪያ እግዚአብሔርን ቃል አነባለሁ። በጌታ በኢየሱስ ስም አነባለሁ። የእግዚአብሔር መልአክ መጥቶ በኦፍራ ባለችው ለአቤዘራዊ ለዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከሚዲያን ለመሸሸግ በወይን በመጠመቂያ ውስጥ ስንዴ ወቃ ነበር። የእግዚአብሔር መልአክ ለርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ
እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብጽ አወጣናልና ብለው ይነግሩን ነበር ተአምራቱ ወዴት አለ? አሁን ግን እግዚአብሔር ተቶናል በሚዲያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሄድ ለእስራኤልም ከሚዲያም እጅ አድን ነሆድክ ያለው አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው። እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በርግጥ ካንተ ጋር ይሆናለሁ ሚዲያምንም እንደ አንድ ሰው አድርገ ተመታለ አለው። ቁጥር 16 ደግሞ አለው። እግዚአብሔርም በርግጥ ካንተ ጋር ይሆናለሁ ሚዲያምንም እንደ አንድ ሰው አድርገ ተመታለ አለው። በዚህ ስፍራ ላይ አንድ ጌዶን የሚባል አንድ ሰው ነበር። በጣም ይገርማችሁ ይህ የመሳፍን ዘመን የኮንፊውዥን ዘመን ነበር። መሳፍን ሰዎች በመሳፍን ዘመን ምን ይሰሩ ነበር ይላል እግዚአብሔር ቃል ሲናገር። ሰዎች በፊታቸው መልካም መስሎ የምታዩን ነገር ሁሉ ያደርጉ ነበር። በፊት ሁሉ በሰው ሁሉ መልካም መስሎ የምታይ ነገር ሁሉ መልካም አይደለም። የመሳፍን ዘመን የችግር ዘመን ነበር። ድሮ ህዝቡ በሙሴ ነበር ስምራ ነበር። ከዛ ደግሞ በያሱ ነበር ስምራ ነበረው። ከዛ በኋላ ደግሞ ሰዎች በእስራኤል በተመረጡ ሽማግሌዎች የተመራ ነበር። በመሳፍን ዘመን በጣም የኮንፊውዥን ዘመን ነበር። ህዝብ እስራኤል ወደ አጣት በሚወርቅበት ጊዜ እግዚአብሔር ጣላትን ያስነሳባቸው ነበር። እነሱ ደግሞ ወደ እግዚአብሔር ሲመለሱ እግዚአብሔር ደግሞ መሳፍንቶችን መስፊኖችን ያስነሳላቸው ነበር። እንደዚህ ያለ ሚዲያም ህዝቡን ያስጨነቀ ነበር። ያው ሚዲያም እንደምናቀው አብርሃም የሚዲያም ማለት ያው ከአብርሃም ዘር ናቸው። ዘምራን የምላት ሴት ነው ሚዲያም የተወለደው ማለት ነው። ሚዲያም ግን የእስራኤል ጣላት ነበር። ሚዲያም እነዚህ ሚዲያሞች ምን ያደርጉ ነበር? በእነሱ ላይ ይሰፍሩ ነበር። ግመላቸውም እንደውም የነሱን ቡቃ ያጠፉ ነበር። ተጽኖ ያደረጉባቸው ነበር። በዚህ ስፍራ ላይ ቁጥር 7 ቁጥር 6 አንላ ስናየው የእስራኤል ልጆች በእግዚአብሔር ፊት ክፉ ሥራ ሠሩ ይላል። እግዚአብሔርም በሚዲያም እጅ 7 ዓመት አሳልፎ ሰጣቸው ይላል። የሚዲያም እጅ በእነሱ ላይ ጠነከረች። ለሰባት አመታት በምን ስር ነበሩ? በሚዲያም ስር ነበሩ። ሚዲያም ያስጨነቃቸው ነበር። የጭንቀታቸው ምንጭ ምንድነው? ለእግዚአብሔር ስላልታዘዙ ነው። ሰው ለእግዚአብሔር ካልታዘዘ የመከራው ብዛት ይጸናል ማለት ነው። እግዚአብሔር መስፊኖችን ሲያስነሳላቸው ዝም ብሎ አይደለም። ሰባት አመት የሚዲያም እጅ በእነሱ ላይ ጠነከረ። በእስራኤል ላይ የሚዲያም እጅ በጣም እየጠነከረ የመጣ እንደውም ቡቃያቸውን ያጠፉ ነበር ይላል። ለግመላቸው ራሱ ስፍር ቁጥር የለውም ይላል። በእነሱ ላይ ሰፍሩ ነበር። ተጽኖ ያደርጉባቸው ነበር። በእነሱ ላይ ክንዳቸው እየጠነከረ ነበር። የሚዲያም እጅ በእስራኤል ላይ እየጠነከረች ነበር። ሚዲያም ያስጨነቃቸው ነበር። ከዛ በኋላ መቼም ቢሆን እግዚአብሔር ህዝቡ ሲጨነቅ ዝም ብሎ አያይም። እግዚአብሔር የተለያየ ሰዎችን ይጠቀማል። እግዚአብሔር ሚዲያም በእስራኤል ላይ እንደተላከ እግዚአብሔር ደግሞ ሚዲያ ከእስራኤልን ከሚዲያ የምታደግ አንድ ሰው አዘጋጅቷል ለካ። ቁጥር 11 ላይ ምን ይላል? የእግዚአብሔር መልአክ መጥቶ በኦፍራ ባለችው በአቤዘራዊ ለኢያስ በነበረችው በአድባሩ ዛባታች ተቀመጠ። ልጁም ጌዶን ከሚዲያን ለመሸሸግ በመጠመቂያ ውስጥ ስንዴ ወቃ ነበር። ይሄ ደግሞ ተሰደው ማለት ነው። በወይን መጠመቂያ ውስጥ ስንዴ ወቃ ነበር። ሚዲያም አስፈሪ ስለሆነ ማለት ነው። ከነሱ ተደብቆ ለመሸሽ ሰው ማለት ነው። ምንድነው እሱ? ለምሽግ ነው የተጠቀመ። ለምሽግ
ለምሽግ በህን መጠመቂያ ውስጥ ማለት ነው በመጠመቂያ ውስጥ ሰው ኤክስፔክት ማድረግበት ቦታ ማለት ነው ጣላትም ከመጣ እሱን ኤክስፔክት አደርግን በዛ ስፍራ ምን ይሆን ስንዴ ወቃ ነበር ይላል ፈርቶ ማለት ነው ማንንም አያየኝም ብሎ ማንንም አይመለከተኝም ብሎ ማለት ነው የእግዚአብሔር መልአክ ለርሱ ተገልጦ እንደዚህ አለ ለሸሸ ሰው ማለት ነው በጣም ለፈራ ሰው ተደብቆ ላለ ሰው እንደዚህ ብሎ ተናገረ አንተ ጽኑ ኃያል ሰው አለው በጣም ይገርማል ማለት ነው ሁልጊዜ እግዚአብሔር እኛን የሚያይበት አይንና እኛ ራሳችን የምንመለከትበት አይን አንድ አይደለም ሁልጊዜ እኛ ለራሳችን የምንሰጠው ግምትና እግዚአብሔር ለኛ ሰጠው ቁም ነገር አንድ አይደለም እሱ ሸሽቶ ተደብቆ ለፈሪ ሰው እግዚአብሔር ምን ብሎ ተናገረ አንተ ጽኑ ኃያል ሰው አለ በጣም ኃይለኛ ሰው አለ ደካማው እኔ ብርቱ ነኝ ብሎ እግዚአብሔር ቃል ይናገር በሌላ ስፍራ ላይ ደካማው እኔ ብርቱ ነኝ ብሎ ይናገር ይላል ለካ እግዚአብሔር እኛን ራሳችን እንደምናይ አይደለም እግዚአብሔር እኛን ያስቀመጠው አንተ ጽኑ ኃያል ሰው አለ ሃሌሉያ ለፈራሰው እግዚአብሔር የእግዚአብሔር መልአክ እንደዚህ ያለ ብሎ ተናገረ አንተ ጽኑ ኃያል ሰው አለ ማይቲ ዋሪየር አንተ ጽኑ ኃያል ሰው ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው ለፈራሰው ፈርቶ በመጥመቂያው ስንዴ ለሚወቃ ሰው ምን ብሎ ተናገረ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለ ክብር ለእግዚአብሔር ይሁን ሰው ከእግዚአብሔር ጋር ሰውን ማለት ነው ፈሪ ሰው እንኳን ምን ይሆናል ጽኑ ኃያል ሰው ይሆናል ማለት ነው እግዚአብሔር ከኛ ጋር ከሆነ ብንፈራም እንኳን ጽኑ ኃያል ሰዎች ነን ክብር ለእግዚአብሔር ይሁን ሚዲያም ጣላትን እኛን ሊያስጨንቀን ይችላል የጣላትን ማስጨነቅ መመከት ለባችሁም እግዚአብሔር ከእናንተ ጋር ከሆነ ግን ምንድነው እናንተ ጽኑ ኃያል ሰዎች ናችሁ ክብር ለእግዚአብሔር ይሁን የኛ መፍራት አይደለም ቁም ነገሩ የኛ መደበቅ አይደለም ቁም ነገሩ የኛ መሸሸግ አይደለም ቁም ነገሩ የእግዚአብሔር አብሮነት ነው የእግዚአብሔር አብሮነት ምን ያደርጋልኛል ጽኑ ኃያል ሰው ያደርገናል ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ራሱን ማዳን ያልቻለ ሰው ራሱን ማዳን ያልቻለ ሰው እግዚአብሔር ለራሱ አላማ ሰጠራና ያለ ጌዶንም እንደዚህ አለ ተራት ተራት መሰለውኮ ብዙን ጊዜ እግዚአብሔር ስናገረን ራሳችን ነባራዊ ሁኔታችን ስናይ አሁን የምደረገው ነገር ስናይ ምን ኮንፊዩዥን እንፈጥራለን ተራት ነው የመሰለው ጌታ ከእግዚአብሔር ከኛ ጋር ከሆነ ይሄ ነገር ሁሉ ለምን ደረሰብን አለ እግዚአብሔር ከኛ ጋር ከሆነማ ይሄ ነገር ሁሉ ከኛ ጋር በእኛ ላይ አይደርስም ነበር አለ አንዳንድ ጊዜ ምንድነው የምናስበው እግዚአብሔር ከኛ ጋር ከሆነ ለምን እንታመማለን እግዚአብሔር ከኛ ጋር ከሆነ ለምን ሰዎች ያጠቁናል ብለን እንናገራለን እንደዛ እንደማለት ነው ማለት ነው አባቶቻችን እግዚአብሔር ከግብጽ አውጥቶናል ብለው ይነግሩ የነበረ ታምራት ወዴት አለ ያለ ታምራት ሰራ የነበረ አምላክ በታሪክ ብቻ ምናቆ በእውነት ያላየነው የት አለ ብሎ የተናገረ ነበር በታሪክ ብቻ ነው የሚያቆም ለካሱ በሚዲያም ዘመን ህዝቡ እግዚአብሔርን በታሪክ ብቻ ነው የሚያቆም ታምራት ወዴት አለ ያለ አሁን ግን አለ እግዚአብሔር ትቶናል አለ ከሁኔታው ተነሳ ከፍራቱ የተነሳ የሚዲያም እጅ በእስራኤል ላይ ከመጠንከሩ የተነሳ በጣም ስለጠነከረ ምን ብሎ ተናገረ በርግጥ አለ እግዚአብሔር ትቶናል አለ ተስፋ ቆየ ቆረጠ ሰው ንግግር ነው እግዚአብሔር ትቶናል በሚዲያምን እጅ አሳልፎ ሰጥቶናል አለው እግዚአብሔር ጣላ አሳልፎ ሰጥቶናል አለው እግዚአብሔር ይላል ወደ እርሱ ዘወር ብሎ ምን ይላል በዚህ በጉልበት ይሄዳለው አንዳንድ ጊዜ ጸሎት ይላል ሰዎች ይላል በዚህ በጉልበት ይሄዳለው
ባላቅ እምህል ማለት ነው ባላቅ እምህል አለው በዚህ በጉልበት ይሄድ እስራኤልን ከሚዲያ መጃድን እነሆ ልክ ያለው አለው እግዚአብሔር ለፈራ ሰው ራሱን ማዳን ያልቻለ ለተሸሸገ ሰው ምን ብሎ ይናገራል በዚህ በጉልበት ይሄድ እስራኤልን ከሚዲያ መጅ ታድናል ያለ አንዳንድ ጊዜ ሰዎች ይፈራሉ እግዚአብሔር ግን ከሰውን ከመረጠ ምን ይላል አንተ አለ ጽኑ ኃያል ሰው ነህ ያለ ለምን ስባል አለ እስራኤልን ከሚዲያ መጅ ታድናል ያለ የጌዲዮን ጽኑ ኃያልነት ምንድነው በእግዚአብሔር አብሮነት የተነሳ ምን ስለሚያደርግ ነው እስራኤልን ስለምታደግ ነው ክብር ለእግዚአብሔር ይሁን ምክራቱም ከእግዚአብሔር ዘንድ ትእዛዝ ወጣ ሃሌሉያ ህዝቡ እግዚአብሔርን በታሪክ ብቻ ያውቅ ነበር ጌዲዮንም ራሱ እግዚአብሔርን በታሪክ ብቻ ያውቅ ነበር የእግዚአብሔር ነገር በውስጡ የለም ነበር ጽኑ ኃያል ሰው አለው ክብር ለእግዚአብሔር ይሁን ለምን እንደ ጽኑ ኃያል ሰው ሆኖ አንድ ሰው ነው ሚዲያንን ስለሚመታ የእግዚአብሔር እጅ ሆኖ ሚዲያንን ስለሚመታ ሃሌሉያ በዚህ በጉልበት ይሄዳለው ወገኖቼ እግዚአብሔር ከኛ ጋር ሆኖ ሌላ ትቃ አስፈልገንም እግዚአብሔር ራሱ በቂ ነው እግዚአብሔር ከበቂም በላይ ነው ሃሌሉያ ኢየሱስ ጌታ ነው በዚህ በጉልበት ይሄዳለው እስራኤልን ከሚዲያም እጅ ታድናለህ ያለው ምክንያቱም አለ ልክ ያለው አለ ክብር ለእግዚአብሔር እግዚአብሔር ካላከ በቃ አበቃለት የኛ ጉልበት አይደለም የኛ ኃይል አይደለም እግዚአብሔር ካላከ ነገር ሁሉ አበቃ ማለት ነው ፊኒሽድ ፈረድ ይላሉ አንዳንድ ሰዎች አራት ነጥብ ክብር ለእግዚአብሔር ይሁን ጌታ ሆይ እስራኤልን በምን አድናለሁ አለ አሁን የሰው የበቃ ራሱ መክሰስ በቃ እኔ እንዴት እስራኤልን አድናለሁ አለ ራሱ ሲያይ በቃ እሱ ራሱን አንደርማን ያደርጋል እንዴት አለ የእግዚአብሔር ነገር መረዳት አልቻለም እኔ እንዴት እስራኤልን በምን አድናለሁ አለ ወገኔ አለ ከምናሴ ነገር ከሁሉ ልቅ የተጠቃ ነው አለ ወገኔ የተጠቃ ነው አለ የተጠቃ ሰው ግን እንዴት ሰውን ያድናል አለ እግዚአብሔር ካለ ግን ያድናል ሃሌሉያ እግዚአብሔር ከተናገረ ከተጠቃ ወገን እግዚአብሔር ሰው እንዲያድን ያደርጋል ምክራቱም ከእግዚአብሔር ዘንድ ትእዛዝ ወጥቷል ክብር ለእግዚአብሔር ይሁን ወገኔ ከመናሴ ነገር ከሁሉ ሌሊ የተጠቃ ነው አለ እኔም በአባቴ ቤት አለ የሁሉ ታናሽ ነኝ አለ እሺ ይበላል በወገኔም ባይሆን እንኳን አለ በአባቴ ቤት እንኳን አለ የሁሉ ታናሽ ነኝ አለ ስለ ታናሽነቱ ያስብ ነበር ስለመጠቃቱን ያስብ ነበር የእግዚአብሔር ነገር ያልገባ ሰው ይመስላል ስለመጠቃቱን ሁሉ ግዜ ሰው የሚያስበው ስለጥቃቱን ነው የሚያስበው ይህ የሰው የተጠቃ ሰው ነው የሱ ወገን እሱ ያለበት ወገን የተጠቃ ወገን ነበር ቤት ከአባቱ ቤት ደግሞ የሁሉ ታናሽ ነው ስንት ልልቅ ሰዎች ይያሉ ማለት ነው ክብር ለእግዚአብሔር ይሁን የሁሉ ታናሽ ነኝ አለ ቢሆንም ሚዲያምን ታድናለ ክብር ለእግዚአብሔር ይሁን የሁሉ ታናሽ ነኝ አለ ይዝዝል ለራስ ነው እንጂ እግዚአብሔር እግዚአብሔር ለመስራት አላገደው ክብር ለእግዚአብሔር ይሁን ድካማችን አንዘርዝር ክብር ለእግዚአብሔር እግዚአብሔር እኛን ስለማይ ድካማችን አንዘርዝር ታላቁን እግዚአብሔርን ብቻ እናይ ታላቁን የተፈራውን ጌታ ብቻ እናስብ ክብር ለእግዚአብሔር ይሁን መጨረሻ ላይ ምን ብሎ ተናገረ እግዚአብሔር ሰማ ሰማና እሱም ራሱን ዘረዘረ ቁጥር 16 ላይ ምን ይላል እግዚአብሔርም በርግጥ ካንተ ጋር ይሆናል አለ ጌዶን አለ እግዚአብሔር በርግጥ ካንተ ጋር ይሆናል በፍጹም ካንተ ጋር ይሆናል አለ አያሽር አለ በርግጥ ካንተ ጋር ይሆናል አለ ክብር ለእግዚአብሔር ይሁን ሚዲያምን እንደስ አንድ ሰው አድርገህ ተመታለህ ያለ ክብር ለእግዚአብሔር ይሁን ብዙ የሆነውን ሚዲያምን እንደ አንድ ሰው ተመታለህ ያለ ለምን ስባል ካንተ ጋር ይሆናል አለ ክብር ለእግዚአብሔር ይሁን እግዚአብሔር በርግጥ ካንተ ጋር ስለሚሆን
ሚዲያምን እንደ አንድ ሰው አድርገ ተመታል ያለ እኔ ካንተ ጋር ከመሆኔ የተነሳለ ብዙ የነበሩ ጠላቶችን እንደ አንድ ሰው ሆናሉ አለ አንተም ተመታል ያለ አንተም እንድትመታ አደርጋለሁ አለ ለምን ሲባል ካንተ ጋር ስለሆንኩ አለ ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው በርግጥ ካንተ ጋር ሆናለሁ ሚዲያምን እንደ አንድ ሰው አድርገ ተመታል ያለ ጌዲዮን ማለት በአባቱ ቤት የሁሉ ታናሽ ነው እሱ እንደተናገረ የሱ ነገር ከምናሴ ወገን ነው የምናሴ ነገር ደግሞ የተጠቃ ነገር ነበር ደግሞ እግዚአብሔር ነገር ያያል ነበር በእስራኤልም የእግዚአብሔር ነገር ያያል ነበርም እግዚአብሔር ግን ከመረጠ ካሰበ በቃ እግዚአብሔር ሰውን ከመረጠ ምንም ማድረግ አይቻልም ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ዛሬም ወገኖች ወደ ራሳችን እንመልከት እኛ ክርስቲያኖች የት ነን ያለ ነው በጣም ለምትፈሩ ሰዎች ነግራችኋለሁ ሁኔታዎችን አይታችሁ የምታዩ ነገር አይታችሁ በምታ ነገር አይደለም እግዚአብሔር የምሰራው የእግዚአብሔር አብሮነት የተለየ ነገር ነው እግዚአብሔር ከእናንተ ጋር ይወል የተጠቃ ሰውም ልትመስሉ ትችላላችሁ ስለዚህ እንደ ጌዶን የተሸሸገ ሰው እንደ ጌዶን ብቻዬን የሆንክ ሰው ዝም ብለህ ድካምን ብቻ የምትቆጥር ሰው የተሸሸገ ሰው የሸሸ ሰው እነግራለሁ እግዚአብሔር ካንተ ጋር ይሆናል ጠላትን እንኳን ትመታለህ እንኳን ራስን ማዳን አልቻልከው ብቻ ሳይሆን ለብዙዎች ሁሉ መድኃኒት እግዚአብሔር ያደርጋል ክብር ለእግዚአብሔር ይሁን ጌዶንን ለእስራኤል ሁሉ መድኃኒት እንዳደረገ እግዚአብሔር አንተንም ለመድኃኒት ያደርጋል ክብር ለእግዚአብሔር ይሁን ብቻ የእግዚአብሔር አብሮነት ከናንተ ጋር ይሁን ኢየሱስ ጌታ ነው ዘመኑ አስቸጋሪ ዘመን ቢሆንም ዘመኑ የመሳፍን ዘመን ቢሆንም እግዚአብሔር ከሚዲያም ከጌዶን ጋር ስለነበር እግዚአብሔር ለጌዶን ድል ሰጠው ክብር ለእግዚአብሔር ይሁን ለካ ሰው ድል የሚያገኘው የእግዚአብሔር አብሮነት ስላለ ነው ክብር ለእግዚአብሔር ይሁን የእግዚአብሔር አብሮነት ከእናንተ ጋር ከሆነ ወገኖቼ ድልን ታገኛላችሁ ጽኑ ኃያል ሰው በክርስቶስ ኢየሱስ የተጠራችሁ ወገኖች የወንጌል ብርሃን የበራላችሁ ሰዎች እናንተ ጽኑ ኃያል ሰዎች ናችሁ ታላቅ ህዝብ ናችሁ ታላቅ ሰራዊት ናችሁ ከድግድግ ጨለማ ወደ ምድነቅ ብርሃን የመጣችሁ የንጉስ ካህናት ናችሁ የተመረጠ ትውልድ ናችሁ የንጉስ ካህናት የተመረጠ ትውልድ ናችሁ ስለዚህ አትፍሩ የጠላታችሁን ዛቻ አትፍሩ እንኳን ራሳችሁን ብቻ ሳይሆን ለብዙዎች ሁሉ መድኃኒት እግዚአብሔር ያደርጋቸዋል ምክንያቱም እግዚአብሔር ከእናንተ ጋር ስለሆነ ጌታ ኢየሱስ እኮ እንደዚህ ብሎ ተናገረ ለሐዋርያት ማቴዎስ ወንጌል ምዕራፍ 28 ላይ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ይሆናለሁ አለ ክብር ለእግዚአብሔር ይሁን እግዚአብሔር ከኛ ጋር ስለሆነ ዝም ብሎ አይደለም ለስም አይደለም እግዚአብሔር እግዚአብሔር ከኛ ጋር ከሆነ ጠላቶቻችንን እንድንመታ ያደርጋል እግዚአብሔር የኛ ቅም እግዚአብሔርን አያግደውም የኛ ማንነት እግዚአብሔርን አያግደውም የኛ ባህሪ እግዚአብሔርን ሊያግደው አይችልም እግዚአብሔር ከኛ ጋር ከሆነ እግዚአብሔር ለብዙዎች ሁሉ መድኃኒት እንድንሆን ያደርጋል ክብር ለእግዚአብሔር ይሁን እግዚአብሔርም በርግጥ ካንተ ጋር ይሆናለሁ ሚዲያምንም እንደ አንድ ሰው አድርገህ ትመታለህ አለ ያስጨነቀንን ጠላትን ለሰማት ተመት ያስጨነቀንን ጠላትን ዘርማን ዘሪን ያስጨነቀ ጠላትን እንደ አንድ ሰው አድርገህ ትመታለህ አለው ክብር ለእግዚአብሔር ይሁን የእግዚአብሔር ሰዎች ጽኑ ኃያል ሰዎች ናቸው ክብር ለእግዚአብሔር ይሁን ፈሪ ብትሆኑም ጽኑ ኃያል ሰዎች ናቸው ሁኔታ አይናችሁ የምትፈሩ ቢሆንም ጽኑ ኃያል ሰው ነህ አትፍራ ኢትዮዋ አትፍሪ ጽኑ ኃያል ሴት ነሽ ወንድሜ ወይ ጽኑ ኃያል ሰው ነህ በክርስቶስ ኢየሱስ የተጠራችሁ ሰዎች በሙሉ ጽኑዋን ኃያላን ሰዎች ናችሁ ወንድሜ አንተ ጽኑ ኃያል ሰው ነህ እህቴ አንተ ጽኑ ኃያል ሴት ነሽ
ሃሌሉያ ክብር ለእግዚአብሔር ይሁን ጌታ ስም ይባረክ አሜን ፈሪው ጌታውን አንተ ጀግና ነህ ውጣ ህዝብን ታድናለህ ብሎ እግዚአብሔር ቃል ሲሰጥስ አይልም የእግዚአብሔር ቃል ሰውን ያበረታል አሜን ፈሪውን ጀግና ያደርጋል ማለት ነው ጌታ ስም ይባረክ ምክንያቱም የእግዚአብሔር ቃል እኮ ነው የሚሰራ አሜን እና መታዘዝ ብቻ ነው ከጌታውን የሚጠበቀው ማለት ነው እሱ ራሱ ለራሱ ሸሽቶ እኮ ነው እዛ ጋር ያለ በሸሸበት ቦታ እግዚአብሔር አላማ ስላለበት ባለበት ቦታ እግዚአብሔር ደግሞ ሄደለት ጠራ የጌታ ስም ይባረክ አሜን ምክንያቱም ህዝቡ ሰባት አመት ተገዝቷል ሚዲያም በጣም ገዝቶታል በቃ የመጨረሻ ባሪ ያድርጎታል ማለት ነው ምክንያቱም ህዝቡ ማለት ነው ከዛ በፊት የመራ እግዚአብሔር ህዝቡን ይመራ ነበር ህዝቡ ማጥያ ያሰራ አጥያ ስለሰራ ነው ለባሪነት ለሳልፎ የተሰጠ ማለት ነው ቢሆንም እግዚአብሔር ህዝቡን አሰበ ጌታ ስም ይባረክ እግዚአብሔር ቃል እንደተናገረ ማለት ነው እና እግዚአብሔር ደግሞ በመንድን ነው ሰውን የሚመራ ሰውን የሚያድነው እንዴት አድርጎ ነው በሰው ነው አሜን ታናሽ ነኝ በሚለው ጌዲዮን ጋር ሄደ እግዚአብሔር እኮ አሁንም ቢሆን ማለት ነው ሰውን ለማዳን ማን አለ ይባላል እንደ ሰውኛ እንደ ሁኔታ ማንም ምንም የለ ግን እግዚአብሔር አላማ መንገድ አለ አሜን የጌታ ስም ይባረክ አሜን ህዝብ እስራኤል ማለት ነው ጊዲዮን የተባለ ተደብቆ ነው ራሱ ነፍሱን ለማዳን ነው እሱ የተደበቀ እና እዚህ ጋር ስለ ጊዲዮን ሲወራ እግዚአብሔር ከጊዲዮን ጋር አላማ ስላለ ነው እኔ መስለኛ ራሱ ማለት ነው አንዳንድ ጊዜ ራሱ እኮ ራእይ እኮ ሸክም ነው እና የእግዚአብሔር ራእይ እሱ ላይ ስለነበረ ምናልባት ማለት ነው ከብዶታል መሰለኝ ራሱ ጊዲዮን ሲደበቅ የእግዚአብሔር አላማ እሱ ላይ አለ እግዚአብሔር በእሱ ነው ህዝቡን የሚያድነው እና ተደብቆ ነው እሱ ያለ እዛ እግዚአብሔር ግን በተደበቀበት ቦታ ሄዶ ነው እየጠራ እግዚአብሔር ሰው የፈራውን ነገር አንድ ጊዜ አዋርያት ማይባል ነበር አውሎ ንፋስ ነበር ወጀቡ ነበር የፈሩ ነበር በዛ ፍራቱ ውስጥ ደግሞ ጌታ ኢየሱስ ደግሞ እዛ ወንዙ ላይ የተራመደ የመጣባቸው ምታት ነው መሰላቸው እንደገና ድጋሜ ድድቃቴ ማለት ነው የሚያድነውን ቃል አይቶት ነው የደነገጡት ጌዲዮን ምን አለ እንዴት አለ እንዴት ይሄ ነገር ይሆናል ብሎ ነው አሰበ እግዚአብሔር ግን ሚዲያምን እንደ አንድ ሰው አድርጌ ተመታለ አሜን ጣላቱ ሰባት አመት የገዛውን ህዝቡን ያስጨነቀውን አንተ ግን ትመታዋለህ አለ እግዚአብሔር እግዚአብሔር ከኛ ጋር ከሆነ ማለት ነው አሜን በቂ ነው የጌታ ስም ይባረክ በቂ በላይ በቂ ነው ወገኖቼ እግዚአብሔር ከናንተ ጋር ከሆነ የጊዲዮን አምላክ ዛሬ የናንተ አምላክ ነው የኔም አምላክ ነው ያንተ አምላክ ነው የጌታ ስም ይባረክ ፈሪ ፈሪዎቹን እንግዲህ እግዚአብሔር ጽኑ ኃያል ሰው ይላል ማለት ነው ፈሪ ፈሪ የፈራ የደነገጠ በቃ እኔ በዚህ ቦታ አልጠቅምም እዚህ ቦታ ቆል ሞላም የሚለው ሰው እግዚአብሔር ካንተ ጋር ይሆናል ይላል የጌታ ስም ይባረክ ዛሬም እግዚአብሔር መዳንት መዳን እግዚአብሔር እጅ ሲመጣ ምን ያስፈልጋል ሰው ያስፈልጋል የጌታ ስም ይባረክ እግዚአብሔር ሰውን ባሪያ ሲያደርግ ደግሞ እግዚአብሔር የው ማንጋ ነው የሚሄደው ሰው ጋር ይሄዳል ሰውን ከባርነት ሊያወጣ ሰው ሙሴ ጋር ሄደ አንድ ጊዜ እና እግዚአብሔር ሰው አለ በዚህ ዘመን ማለት ነው አዎ የጌታ ስም ይባረክ ምክንያቱም አንዳንድ ጊዜ ማለት ነው በቃ ይሄ ነገር መፍትሄ የለም ሰውም የለም ይባላል እግዚአብሔር ሰው አለ እግዚአብሔር ሰዎች ምንድነው የሚባለው የሽግር ጊዜ ይላሉ የሽግር ጊዜ ብሎ የሆነ ነገር ደብቆታል የሆነ ነገር ያስቀምጦታል እግዚአብሔር ግን ሰውን ህዝቡን ለማዳን አላማ ስላለ ይቅዳለ የደበቀ ሰው አለ ማለት ነው እግዚአብሔር በሽግር ውስጥ ሰው አለ የጌታ ስም ይባረክ ጌዲዮን እንኳን ፈርቶ ተሸሸ ጌታ ቦታ ግን እግዚአብሔር እዛ ጋር ከሱ ጋር ነበረ ስለዚህ አንተ ጽኑ አያል ሰው አለ የጌታ ስም ይባረክ ዛሬም የእግዚአብሔር ቃል ያንዳንዱ ጋር ይሄን ቃል የሰማው ሁሉ ምንድነው ጽኑና ኃያል ነው የሚያደርጋችሁ ለጌታ ስም ይባረክ የእግዚአብሔር ቃል ራሱ ጽኑና ኃያል ነውና እኛ ልብ ውስጥ ከገባ ግን ውስጣችን ራያችንን አምናስበው አላማችንን ሚሽናችንን ጽኑና ኃያል ያደርጋል ለጌታ ስም ይባረክ ምክንያቱም ወንጌል ራሱ ማለት ነው መንገድ እውነት ለጨለመበት
የተዘጋውን በር የሚከፍት የጨለመውን ጨለማን የሚያበራ የእግዚአብሔር ቃል ነው። የጌታ ስም የተባረከ ይሁን። የሰው ተስፋ በጨለመበት ጊዜ በተለይ በዚህ ዘመን ማለት ነው፣ በሁሉ ሰዓት ማለት ነው፣ የሀገራችን ሁኔታ ሲናስበው ምንም የሌለ ነገር ነው የሚመስለው። ግን እግዚአብሔር አለ። የጌታ ስም ይባረክ። የሚሄድበት ቦታ አለ እግዚአብሔር ማለት ነው። እግዚአብሔር ሰው አለ። ህዝባችንን ሀገራችንን ለማዳን ማን አለ? ሰው አለ እግዚአብሔር። ማን የቱ ጋር ነው ያለ? ምን በኩል ነው ያለ? ምናልባት እኛ ሰምተና አይተን ማናቀው አስበን ማናቀው ሊኖር ይችላል። የጌታ ስም ይባረክ። ምክንያቱም እግዚአብሔር የሆነ ነገር በጊዲዮን ውስጥ አስቀምጦ ነበር። ምንድነው? ህዝቡን ለማዳን ቆርጦ በተነሳበት ጊዜ ማን ጋር ሄደ? ጊዲዮን ጋር ሄደ እግዚአብሔር። እኔ ደግሞ ታናሽ ነኝ ይላል። እሱ ደግሞ እዛ ጋር አንተ ታናሽነት እኮ አይደለም የሚያድነው፣ አንተ ታላቅነት እኮ አይደለም የሚያድነው፣ የሚያድነው እኔ ነኝ አለ እግዚአብሔር። ስለዚህ ከምናሴ ነው እኔ ትንሽ ነኝ ምናምን ይላል እዛ ጋር። ትልቁ ጌታ ከትንሹ ጋር ይሄዳል። የጌታ ስም የተባረከ ይሁን። ስለዚህ ይሄ ቃል የሚያነሳ ነገር አለ ማለት ነው። የወደቀ ራእይ ያነሳል። የጠፋውን ህዝብ፣ የተበተነውን ህዝብ ይሰበስባል። የጌታ ስም የተባረከ ይሁን። ምክንያቱም ይሄ ቃል ማለት ነው የእግዚአብሔር ቃል በዛን ሰዓት ተሰርቶ በውን ሰዓት ማስፈልግ ቢሆን ኑሮ አይቀርም ነበር። ዛሬም ታሪክ አለ። ይሄ ታሪክ ይሰራል። ይሄም ዛሬም ታምራትን ይሰራል የእግዚአብሔር ቃል። ወገኖቼ ሆይ እንጸልይ። አሜን። ለሀገራችን ለህዝባችን እግዚአብሔር ዛሬም አዲስ ነገር ያደርጋል። አሜን። ሰው የናቀውን ጽኑ ኃያል ብሎ እግዚአብሔር ራሱ ገብቶ ከታናሹ ጋር ራሱን በናቀ ራሱ የፈራ ራሱን ብቻ ለማዳን ራሱ የተደበቀው ጋር መሄድ ይችላል እግዚአብሔር። የጌታ ስም የተባረከ ይሁን። ስለዚህ ተስፋ አስቆራጭ ነገር ውስጥ እግዚአብሔር ይመጣል። በጨለሜ ውስጥ እግዚአብሔር ይመጣል። በጠበቤ ውስጥ እግዚአብሔር ይመጣል። በመረሬ ውስጥ እግዚአብሔር ይመጣል። እግዚአብሔር መንገድ አለ። በወጀቡ በአውሎ ንፋሱ እግዚአብሔር መንገድ አለ። ደመና ራሱ የእግሩ ትቢያ ነው ለእግዚአብሔር ቃል። ስለዚህ እግዚአብሔር ያልፋል። ስለዚህ መጸለይ አለብን። ፍርሃትን ማስወገድ አለብን። ልክ እንደ ጌዲዮን እንደፈራ ማለት ነው። ፍርሃት የሚባለው ነገር መወገድ አለበት። ለምን ሲባል እግዚአብሔር አያል ነው። አንድ ጊዜ ደግሞ ሚያስ ምን አለ? እንደ አያልና እንደ ጨካኝ ከአንተ ጋር ይሆናለሁ አለ። አድናለሁ አለ እግዚአብሔር። ስለዚህ እግዚአብሔር ዛሬም ወገኖቼ ሆይ ሊያድናችሁ እግዚአብሔር ተነስተዋል። ይሄን ቃል እግዚአብሔር አምጥቶናል። የጌታ ስም የተባረከ ይሁን። ቃሉን እግዚአብሔር ይባርክልን። ጌታ ብስቶ ባርክ። አሜን። ፕሮግራሙን ጨርሰናል። የጌታ ኢየሱስ ክርስቶስ ለዘላለም ይባርካችሁ። አሜን። ጽኑ ኃያል ሰው ናችሁ። አሜን አሜን። ሃሌሉያ።